سلام تنست لنا تودداش يوتيوب أساتلي تلفزيون راديو سكتاتا وشاشين زوتر روبنا كدامي ودنا تمنا درسو إنياس برنامجين إنه عم تجمعون بزارو إنياس برنامجين نما تحسب هيك زلا كادي سبعة إسات ستوديو بالدرب وشيء أسايش تامرو كجيرمن مهلي تابرة كتفتح بحالك واشنطن دي سي زاري سو ستاتشين بعارة كنا تجارا قويتها نارجال من قدي سمونا يقود ده وشاشين هجرة يقود ده وشنا شو هجرة أشين دموت أورنات ليت الجنيالج هوات يشوفته وبدن هوات للداقم ورايتو بأن بيجت أجو يتن كساك سندوني توقال نجرجن داس سبو سايون دالاس سبو واقع يكفل بتنيلو بزي تنا سالك أشوم مراوين بيجت أجو يجوهن عندنا نجزي إيه تورنت كهوات بلاي ينج أشو مراوين نو يميل تياك أسن السال كهوات شفت النت باندانت جربا يالو تلو قدامو يك أي إجزاتنا إثيوبيان كك أي إجزات بجازرك أي إجزات ملسو يمياز إثيوبيان يمادكم يمر مسرق أفريقيا يمكوت أتر يمي مسلو يمرعوانو بوليتيكا بغلس بعد ما باي وطول غريزاري نيا قدام بس في جتك أتلو نبر تورنا تنديتي يتكهيرنا ونياس من الناس بالن كتلايو سووش غارا كبالميوش غارا اندزيو بس بس بنو مرة جامعة سرة تاسباتشنن ودن نانتن نكافلالن أبراشو كيو. بالروتشين كون دنا متأشو هسايي استامرو كجيرمن محلية دمو كواشنطن دي سي غري بس آت على مجنانية تنش رفت ستنش نبرة غري كون دنا متأش دم متاقوت تورنت لين أنا علنو يمج أرشاو تورنت باندان شفتان كاغراتشن دل من الناس هبتن النايتو بعداقن باندن تواس انتام بتنور بتن اين تورنت جمرنال غري بتورنت دمو አንድነት ህዝቡን ዳይሰባሰብ በጣም ብዙ አጀንዳዎች ከመራባያን በተለይ ከነጮቹ በጣም በሰፊው እየመጣ ነው ያለው አሁንም ድጋሚ በአማራና በኦሮሞ ላይ ጦርነት የአማራና የኦሮሞ ህዝብ አንድነት እንዳይኖር እንደዚህ ሆነ እንደዚህ ተገደለ ፋኖ ገደለ ሸኔም ገደለ ከሌም ገደለ የሚለውን ነገር ትላንት ተናግሮት ማያቁትን በጣም በሰፊው ያራገቡት ነው ያለው ይሄንን ነክተልን ጠብቅ ይገባል በያቅጣጫው ደግሞ ለምሳሌ ሹዋሮቢት ከንቲባ በቀደም ተገለዋል እነዚህ እነዚህ ሁሉ በያቅጣጫው ሐሳባችንን ለመከፋፈል የሚመጡ አጀንዳዎች ናቸው ከኳሱ ላይኖቻችንን ሳንነቅር እንዴት ነው ሀገራችንን በአንድነቷ ጸንታ ይሄን ጦርነት ልታሸንፍ የምትችለው የሚለውን በዲፕሎማሲውም በመተባበሩም በስንቁም በትጥቁም የኢትዮጵያ ሐላፊነት እንደዚሁ ከዚሁ በዚህ መድረክ ላይ ገልጸናል ዛሬ ምሄንኑ ነው ምንለው እንግዲህ ማለት ስላልነበርሽ እንዴት ነው ይሄንን ጦርነት ልናልፈው የሚገባው አንቺ ብዙ ጊዜ ከመከላኪያው ከሀገር ሰራዊት ጋራ መጽናት ያስፈልጋል ታያለሽ እነሱ ደግሞ የሚከፋፍሉን አጀንዳ እየሰጡን ይገኛሉ እንዴት ነው ይሄን ጉዳይ ሐሳብሽን አካፍል እሺ እንግዲህ ይሄንን ጉዳይ እንደ ህዋት ወይንም እንደ መንግስት የህዋትና የመንግስት ትግል አርገን ብቻ ማየት የለብንም የስልጣን ጉዳይ አይደለም የህዋት የመኖር ያለ መኖር ጉዳይ ብቻ አይደለም አጀንዳው በጣም ትልቅ ነው አጀንዳው በጣም ትልቅ ነው ስል ደግሞ ዓለም ባሁን ደረጃ በምን ያህል ፍጥነት የኢትዮጵያን ሁኔታ እየዘገበ ነው የሚለው ነገር በጣም እስክገረምበት ድረስ በኢትዮጵያ ፖለቲካ ባሳለፍንበት እድሜያችን ህዋት በስልጣን ላይ በነበረበት ዘመን በአንድ ቀን ውስጥ ብዙ ሰዎች በሚገደሉ ጊዜ እንኳን የዓለም ሚዲያ በዚህ ደረጃ ዘግቦም አውግዞም ሰምተንም አናቀም በተደጋጋሚ የተለያዩ ሚዲያ ደጃፎች ላይ የዓለም መንግስታት በራፎች ላይ በብዙ ጊዜ በብዙ የህዝብ ቁጥር ድምጽ አሰምተን አናቀለ ነገር ግን አሁን ባለው ደረጃ በየሩ ሁሉ ይወረዱ የሚፈጠረውን ክስተት የሚዘግቡበትን ፍጥነት ስታዩና የጩኸታቸው የለቅሷቸው መንስኤ ጦርነቱ የኢትዮጵያና የዓለም እንጂ የኢትዮጵያና የህወሓት እንዳልሆነ ያስታውቃል። እዚህ ላይ ሁላችንም አተኩረን ማየት ያለብን ነገር ምንድነው? ዓለም ለምን በዚህ ደረጃ ኢትዮጵያ ላይ ተነሳባት? ህወሓት ለምን ጣላት ሆነን አይደለም ያለን ያለ ነው? ህወሓት መጠቀሚያ ነው የሆነው። ህወሓት ኢትዮጵያን ለማፍረስ ለሚሰሩ አገራቶች ፈረስ ነው የሆነው። ትኩረታችንን ማድረግ ያለብን ዓለም ለምን በዚህ ደረጃ ሊከፋፍለን አሰበ እንደምናስበው ጥቃቅን አጀንዳዎች በዓለም ደረጃ የሚሰጡ ናቸው በሃያላን ሀገራት ደረጃ የሚሰጡ ናቸው የብሔርን ከብሔር ሃይማኖትን ከሃይማኖት የመካረር ነገር የሄደ ያለው ግለሰቦች በባንዳነት የሚያመጡት አጀንዳ ነው ለዚህ ምንድነው ማድረግ ያለብን እያንዳንዳችን ምን ይጠበቅብናል ለሚለው ሁላችንም ያው ዋናውን ጣላታችንን ካወቅነው ከዛ በኋላ ለመፍትሄው ሁላችንም
መላ እናጣለትም። ለምሳሌ ኦሮሞና አማራ ለውጥን ለማምጣት ይህንን ለውጥ ለማምጣት የታገሉ ኃይሎች ናቸው። ነገር ግን ምንድን ነው እየተሰራባቸው ያለው ብለን ከበስተጀርባ ስናስብ የህወሓት አጀንዳ ብቻም አይመስልም። ዓለም በዚህ ላይ ትኩረት ሰጥቶ እየሰራበት ያለ ነገር ነው። ስለዚህ በጥንካሬ ኃላፊነት በተሞላበት መልኩ ይህንን ጊዜ ማለፍ አለብን ብዬ አስባለሁ። እንዳልሹ መከላከያ ሰራዊታችንን በመደገፍ አንድነቱን በማጠናከር ጦርነቱን የማያዳግም እንዲሆን በዚህ አጋጣሚ እኔ እንዲያውም በቃ እያሰብኩ የነበረው ይሄ ጦርነት እውነት የመጨረሻ ይሆንልንና የኢትዮጵያ ሕዝብ ለአንዴና ለመጨረሻ ጊዜ እንደው ከህወሓት አገዛዝ እኔ በህይወት እያለው እንደው ተላቆ ባየሁት እስክል ድረስ ደርሻለሁ። የሚቀጥለው ግን ሀሳቤ እስከ መቼ ነው ደግሞ ጦርነቱ እንደዚህ የሆነ የሚቀጥለው? የኢትዮጵያ ሕዝብ መቼ ነው አምርሮ ተጋግዞ ተደጋግፎ ይሄንን ነገር ማስወገድ የሚችለው? ምክንያቱም ባለፉት 2 ዓመታት የሰቆቃ ነው። ለውጡ ከመጣበት ጊዜ ጀምሮ የኢትዮጵያ ህዝብ ከፍተኛ ችግር ላይ ነው ያለው። በየቦታው የሚፈጠሩ ፈተናዎች አሉ። በየቦታው መገደል፣ መፈናቀል፣ መታረድ። ይሄንን ትኩረት ሰጥተን ልናየው ይገባል። ለምን ይሄ ሆነ? እውነት ከለውጡ በኋላ ይሄ ነገር ሊፈጠርበት የቻለው ህወሓት ከስልጣን ከወረደ በኋላ ይሄ ነገር ሊሆንበት የቻለው ምንድን ነው? አጀንዳ ትኩረት ሰጥተን ልናየው ይገባል። ያንን ካየነው መልሱን እናገኘዋለን። አንድነታችን የሚፈለግ ነገር አይደለም። በሃይማኖትም በምንም መጽናታችን የሚፈለግ ነገር አይደለም። እድገታችን አይፈለግም፣ ለውጣችን አይፈለግም። ስለዚህ ጠላቶቻችን በውስጥ ጠላቶቻችን ሊያጠቁን እስከተነሱ ድረስ እኛ ደግሞ የውስጥ ጠላቶቻችንን በአንድነት በጋራ በማዳከም ለአንዴና ለመጨረሻ ጊዜ ህወሓትን ለማስወገድ በጋራ መቆም ያለብን ጊዜ ላይ ነን ብዬ አስባለሁኝ። ይሄ ደግሞ ሊሆን የሚችለው መከላከያ ሰራዊታችንን በመደገፍ ሁሉንም ፋኖንም የአፋር ልዩ ኃይልንም በየክልሉ የኢትዮጵያን ለመታደግ ነፍሳቸውን ሊሰጡ ለሄዱ የመከላከያ አባላትና ልዩ ኃይሎች ድጋፍ በመስጠት ክብር በመስጠት ሌላ ሁሉ ይቅር፣ ክብር በመስጠት ውድ ህይወታቸውን ነውና እየገበሩልን ያሉት። ህወሓትን ለአንዴና ለመጨረሻ ጊዜ እስከምናስወግድ ድረስ ሽኩቻችንን፣ የተለያዩ አጀንዳዎቻችንን፣ የክልልነት ጥያቄ፣ የብሔር የአገዛዝ የከፋፈል የምና እነዚህን ሁሉ ጥያቄዎቻችን ወና ቁመን በጋራ በአንድነት ይሄንን ለአንዴና ለመጨረሻ ጊዜ ህዝብ ስቃይ እያየበት ያለበትን ሁኔታ ጦርነት እያንዳንዳችን ቤት ነው የሚያንኳኳው። ዛሬ አማራ ክልልን አፋር ክልል ላይ ጦርነቱ መካሄዱን አይደለም ማየት ያለብን፣ በተለያየ የኢኮኖሚ ሁኔታ ሁሉ ስቃዩ እስከ መሀል ከተማ ድረስ ይደርሳልና የኢትዮጵያ ህዝብ ለአንዴና ለመጨረሻ ጊዜ ይህን ስቃይ በጋራ በመቆም በቃ ሊል ይገባል ብዬ አምናለሁ። መልካም። ቅድም ያልሽው ነገር እንዳላቋርጥሽ ብዬ እንደው በእኔ ህይወት ህወሓት ወድቆ ባየሁት ስትይ አሳየሽም ባየሻት ልል ነበር። ምክንያቱም አሳየሽ ሊገቡ ሲሉ ነው የጀመረችው። ያው እስካሁንም ድረስ እንዴት አድርጋ አምርራ፣ ሁላችንም የጋራ ጥያቄ ነው በእነሱ ላይ ያለን፣ ግን ሁላችንም ያንን ማየት እንፈልጋለን። ምክንያቱም ኢትዮጵያን በባርነት አሳልፈው የሰጠ ከህወሓት ሌላ ለጊዜው የለንም። ኦነግ ሸኔ ምናምን ትናንሽ የህወሓት ልጆች ናቸው፣ ሁሉም የእነሱ ምርኮዎች ናቸው። እና እሱ የሚስተካከል ነው፣ ግን የሚስተካከል ነው ማለት ባንዳን ስናጠፋ አንዴ ነው የምናጠፋው። ዋናውን ባንዳ ከልጆች ልጆቻቸው ጋር ባንዳ የተባለውን ተከታዩን ሁሉ ጨርሰን ነው እንግዲህ ባንዳነትን ማስወገድ ያለብን። እና ይሄ ነገር ይስተካከላል ወደፊት ብለን እናስባለን። ሰማንታ ፓወር፣ በሱዳን ያሉ ስደተኞች ያሳስቡኛል ብላለች። እንግዲህ አሁን እንግዲህ አዳዲስ አጀንዳ በየቀኑ እንደው አንዳንዴ እኛ አፍሪካኖች እንደው ምንም የማና የማንሰማ ደንቆሮች እንመስላቸዋለን። በዛ በኩል ደግሞ ቴድሮስ አዳኖም እየየውን ቀጥሏል። የትግራይ ህዝብ እያያችሁት አይደለም ይላል። ህወሓትን ቢል ጥሩ ነበረ። ህወሓትን እየረዳችሁት አይደለም ማለት ይችላል። እሱንም ግን ለማስመሰል ነው እንጂ እየተረዳ ነው። የትግራይ ህዝብ ጥቁር ስለሆነ እያያችሁት አይደለም የሚል ማለቃቀስ ላይ ሁሉ ደርሷል። በዚህ አጋጣሚ የኢትዮጵያ መንግስትም ቅሬታውን በቴድሮስ አዳኖም ላይ ለዓለም አቀፍ የጤና ተቋም ቦርድ ቅሬታውን ትችቱን አቅርቧል። ጥሩ ነው፣ በዚሁ መቀጠል አለበት። የሚያደርጉ ሰዎች በአደባባይ ላይ በዓለም መድረክ ላይ የሚሰሩ ስራዎች መንግስት ተጠያቂ ሊያደርጋቸው ይገባል። እኛ በመክሰሱ ላይ በተጠያቂነት ላይ የለንም። ዝም ብለን እኛም እነሱ ያጠቁናል እኛም እየየ ነው የምንለው እና ይሄ ጥሩ ጅማሮ ነው፣ መቀጠል አለበት ብዬ ነው የማስበው። አሳይሽ አመሰግናለሁ። ባለፈው ውይይታችን ታስሽ እንደሆነ ስለ ኢንተርናሽናል ኮሚኒቲው በተለይ በዋናነት አሜሪካ፣ እንግሊዝ የተወሰኑት ምን እያደረጉ እንዳሉ ዘርዝረን ነበረ።
ከቴዎድሮስ አድሃኖም ለቅሶ ጨም ጋራ እና ምንድነው ጦርነቱ እንዴት እየሄደ ነው የሚለውን ነገር ከኢትዮጵያ መንግስት ብዙ እየሰማን አይደለም። ሆኖም ግን አንድ የምንሰማበት መንገድ አለ ሁልጊዜ። ጥሩ እየሄደ በኢትዮጵያ ሳይ ጥሩ እየሄደ እንደሆነ የምናውቀው ኢንተርናሽናል ኮሚኒቲው መንጫጫት ይጀምራል። ልክ የኛው ውይይት ያለፈው ልክ እንዳለፈና የተወሰኑ የኢትዮጵያ መንግስት አሁንም የመከላከል እርምጃ ነው እየወሰድን ያለ አጥቃት አልጀመረም ነው የሚለው። እኛም እሱ ነው ማለት የምንችለው። ጥሩ ሲከላከል እና በእኛ በኩል በኢትዮጵያ መከላከያ ሰራዊት በኩል በእኛ በኩል የምለው የኛን ነፃነት ለማስከበር ነው መከላከያ ሰራዊት የቆመው። የኛን ባና ተሸክሞ ነው የሚታገለውና ሲሆን ነጮቹ ኢንተርናሽናል ኮሚኒቲው እና ይሄ የምናውቃቸው ፒኤልኤፍ አፎች የሚባሉት በአንድ ቀን ወደ 10 15 ቦታ የጻፉበት አንድ አይነት ነገር እየተቀባበሉ ሲያብዱ አየ። አሃ ይሄ ነገር ጦርነቱ ቲፒኤልኤፍ እየተቀጠቀጠ ነው ማለት ነው። በቃ መልስ የሚሰጥሽ የነሱን ጫጫታና ብስጭት ስታይ ነው። ሁለተኛ ውስጣችን ያሉ ባንዳዎች አሉ የምናውቃቸው። ሁልጊዜ የብናን መንግስት የጎዱ የሚመስላቸው ከሱ ጋር ባላቸው ጠብ አገር አብራ ገደል ትግባ ሲሉ አንዳንዶቹ ከመጀመሪያውም ጀምሮ ከቲፒኤልኤፍ በአወላለዳቸው በአስተዳደጋቸው ነው እንጂ የሚለያዩት የቲፒኤልኤፍ የተሸክሟሉ እናውቃቸዋለን። ከእነሱ ክሊር ነው። ሌሎቹ ግን አንድም ተከፍሏቸው ለራሳቸው ለከርሳቸው ለወዳቸው፣ በሌላ መኩልም ደግሞ በፕሮፓጋንዳው ናላቸው ዞሮ አሁን ለረጅም ጊዜ ባለፉት ትንሽ ከጦርነቱ ረፍት አየር ባገኘንበት ጊዜ ቶቻችን የፕሮፓጋንዳውን ጦርነት አላቆሙም። ይሄ በዋናነት ምንድን ነበረ? የኢትዮጵያን መንግስትና በተለይ የአማራን ክልል አማራውን ማጣላት በከፍተኛ ደረጃ አይን ላፈር ማድረግ ያን ኢትዮጵያውያንን ሌሎቹንም በየቦታው ያኮረፉትን እየቆሰቆሱ ከጀርባ አንተ ይሄንን ጠይቅ፣ አንተ ይሄን ጠይቅ፣ አንተ ክልል ጠይቅ ብቻ ያን ጊዜ ሸዋሮቢት ደርሰው በአንድነት በተባበረ ክንድ የመለስናቸው ስላመማቸው አሁንም እሱ እንዳይመጣ አሁን ለሚጀምሩት ጦርነት እና አሜሪካም ሆነ ውስጣችን ያሉት ጠላቶቻችን መጀመሪያ መስራት የነበረባቸው ሆምወርክ በከፍተኛ ደረጃ ሀገር ውስጥ ያለው ተስፋ ማስቆረጥ፣ በመንግስት በፍጹም ከእንግዲህ ጦርነት እንዳይተባበረው ማድረግ፣ ሌላች ነጮቹ በጥማቅም የኢትዮጵያን መንግስት ለመያዝ መሞከር፣ አገር ውስጥ ያለውን ሰው መከፋፈል እና እኔ አያገባኝም የሀገሬን ሀገር አይደለም ኦፍኮርስ እንደዛ ብሎ ማሰብ አይሚን ሀገር ላይ አንድ ሉዓላዊ ሀገር ውስጥ ሁልጊዜ መንግስታትና ህዝብ መሀል ችግር ይኖራል፣ ጭቆና ይኖራል፣ አድሎ ይኖራል። እሱን ትታገየዋለሽ። ሀሽ ግን ከወደቀ በኋላ እንደ ሰው መኖርሽ በራሱ ጥያቄ ውስጥ የሚገባበት ሁኔታ ነው። እና ወደ ጦርነቱ ስመለስ ይሄ ያለፈው ስድስት ወር ጦርነት ያልነበረበት ስድስት ወር ህዝቡን ሆድና ጀርባ አድርጎ ለማቆም ከተሰሩት በዋናነት ስራዎች ውስጥ እነ ቲፒኤልኤፍ እንዳልሽው ያሳደጉትን ልጃቸውን ኦነግ ሸኔን ልከው በተለይ በዋናነት አማራውን ማስገደል። ብዙ ጊዜ የአማራ ተወላጆች የማይገባቸው ነገር አማራ ለምን ይገደላል? አማራን የሚገሉት በሙሉ በቁጥር በርከት ያለውን አማራ መንግስት ላይ ጥርሱን ነክሶ ነገ ለሚያመጡት ጦርነት ነገ ለሚያመጡትን እንዳይተባበራቸው ማድረግ፣ ዶክተር መንግስት ላይ አማራው እንዲማረር ማድረግ ነው አላማው እንጂ ህፃናት፣ ሴቶች፣ አረጋውያን ምንም ከቲፒኤልኤፍም ሆነ ከሸኔ ጋር ጠብ የላቸውም። ጀግና ሰራዊት ሄዶ ሰራዊት ነው የሚገጥመው እንጂ በጎጆ ቤታቸው ውስጥ ዝም ብሎ ማሰብ የሚችል ሰው እሱ መጠየቅ ነው። ዋይ አማራ ምንድነው እሱ የሚያደርጉ? ይሄን ሲያረጉ ከረሙ። ጦርነቱን መጀመሪያ የኢትዮጵያ መከላከያ ሰራዊትን ትንሽ አዳክመው ለመጀመር ወደ ጋምቤላ ገቡ፣ ተመቱ። በሶማሊያ በኩል አልሸባብ ጋር ተቀላቅለው መጡ፣ ተመቱ።
በጠቅላላው አሁን በፍጹም ቲፒኤልኤፎች እንዲሸነፉባቸው የማይፈልጉ በእነሱ ተንጠላጥለው የየራሳቸውን ፍላጎት ለማስፈጸም እየሰሩ ያሉ በሀገር ውስጥም ያሉ ያው ኢንተርናሽናል ኮሚኒቲውንም እያየ ነው፣ ትዝብት ውስጥ እየወደቁ ነው። በጣም አይን ያወጣ ድጋፋቸው የቴዎድሮስ አድሃኖም እየየም የነሱን ለዚህ ቀን የሚሆነውን ከጀርባ ያለውን ድጋፍ የዓለም ሕዝብ ትዝብት ውስጥ እንዳይጥላቸው እሱን ህጋዊ ለማድረግ የሄደበት መንገድ ነው እንጂ ድጋፍ ስላጡ አይደለም። ለማንኛውም እነዚህን በሙሉ መረባረቦች ጮችን ስናያቸው በአንድ ቀን የተጻፉትን ጽሁፎች የቲፒኤልኤፍ የሚባሉት ነጮች እነ ማርቲን ፕላውት ይሄ የኖርዌይ ፕሮፌሰር ምናምን በጠቅላላ የጽንፈኞቹን በጣም የሚገርም መግለጫ አለ። አንዳንዶቹ የሚያወጡት ለምሳሌ ኦፌኮ ያወጣው መግለጫ አለ እና ሁሉም አካላት ሁለቱም ጎን ሁሉም አካላት ወደ ሰላም ይምጡ። እኔ ይሄ ሰላም የሚባለውን ቃል በጣም አቢዩስ ሲያደርጉት ነው የማየው ለጊዜው ነጮቹ ሌሎቹም በሙሉ። ሰላም ማለት ምን ማለት ነው? የኢትዮጵያ መንግስት እጁን ዘርግቶ ለሰላም ይሄ በዳር ላይ ያለው ህዝብ አፋሩ፣ አማራው ሰላሙን ፈልጎ ቤቱ በተቀመጠበት እየመጡ ግንባር ግንባሩን እያሉት እየሄዱ ባለፈው ጦርነት ያወደሙትን ውድመት ለሚረሳ ሰው አሁን እንደገና እየመጡ እያሉ እነሱ እየተመቱ ሲመጡ ሰላም ሰላም የሚሉት ፍላጎታቸው ምንድን ነው የሚለውን መረዳት አለበት ህዝቡ። አሁን በውትድርናው በጦርነቱ በፍጹም የኢትዮጵያ መከላከያ ሰራዊት እና የፋኖን ልዩ ኃይሉን አንድ ላይ ደግሞ እየተናበበ እነሱ ባልፈለጉት መልኩ እየተናበበ እየሄደ ስላለ እየጠቀጡ እንደሆነ እንዳልኩት የኢትዮጵያ መንግስትን ባይነግርም እነዚህ ምልክቶች ይነግሩናል። የጫጫታዎቹ አይነቶች ይነግሩናል። እንደውም ማረጋገጥ ይጠይቃል እንጂ የኢትዮጵያ መከላከያ ሰራዊት ወደ ደደቢትም እየገባ ነው ይባላል። ዛሬ እንግዲህ የተረጋገጠ ዜና ይመጣል ብለን ተስፋ እናደርጋለን። ግን በጣም አደገኞቹና መጠንቀቅ ያለብን የውጮቹን አይተናቸዋል። ሪሊ የኢትዮጵያ ህዝብ እንደ አባት እንደ ቅድመ አያቶቹ አገራችን ውስጥ አትፈትፍቱ ብሎ አሻፈረኝ ማለት ይገባዋል። ግን ውስጣችን ያሉት ናቸው በጣም ያስቸገሩ፣ እግራችን ስር ያሉት ውስጣችን ሆነው ደግሞ በትግራይ ሚዲያዎች በሌላ አንዳንድ በምናውቃቸው ሚዲያዎች የሚመጡት ነገሮች አይገርሙንም፣ እናውቃቸዋለን። ግን ተቆርቋሪ ነን ኢትዮጵያዊ ነን እያሉ የሚናገሩ የብዙውን ሰው ጭንቅላት ብዙውን ሰው ኮንፊውዥን ውስጥ የሚከቱ በተለይ አማራውን አንድም ፋኖውን ለማጣጣል ፋኖውን ወንጀለኛ ለማድረግ የሚሄዱት መንገድ ሌላም አማራ መንገድ ክፈትላቸው ያንተ ጦርነት አይደለም እያሉ አዚፍ በዚህ 3 ዓመት ብቻ በዚህ 4 ዓመት ብቻ የብልጽግና መንግስት ከመጣ ጀምሮ እንደሆነ የሁሉ ችግር ያለው እነኚህ ውስጣችን ያሉ ሰዎች በቲፒኤልኤፍ ጊዜ አማራ ላይ የደረሰውን በረዶ እኔ የምልሽ ቢሆን ከአርካይቭ እያወጡ ቢያሳዩ ደስ ይለኛል። ታስታውሳላችሁ በአርባ ጉጉ በበደን ነው ግድያ አንድ እድሜ ልካቸውን እዛ የኖሩ ሽማግሌ መጥተው እያለቀሱ 7 ቤተሰቤ ነው የተገደለው፣ ሚስቴን አረዷት፣ ይሄን ሁሉ ያደረገኝ መለስ ዜናዊ ነው እያሉ ሲናገሩ ታስታውሳላችሁ። አማራው ሁሉ ዩቲዩብ የለም፣ የሚጮህ ሚዲያ የለም። ኢንተርናሽናል ሚዲያው ማህሌት እንዳለችው አንድ ነገር ስለ ኢትዮጵያውያን ሞት አይናገርም። እነ ሂውማን ራይትስ ዋች እና አምነስቲ ኢንተርናሽናል አንድ ነገር አይናገሩም በዛን ጊዜ አማራ ላይ የደረሰው በረዶ በሐረር በድሬዳዋ በአርባ ጉጉ በበደን ነው። በደቡብ ሲደርስ መለስ ዜናዊ ወጥቶ የምስጎጃም ሰው እዛ አካባቢ ዛፍ ሲቆርጥ ነው እንትን የተባለው። ምን ይህን ያህል ወንጀለኛ ላይ ለደረሰ ነገር ትንጫጫላችሁ? እንግዲህ ወልቃይትን ትተነው ጉድጓዱ ውስጥ ከነነፍሱ የተቀበረውን ዘሩ ተነቅሎ የጠፋውን የወልቃይት አማራ ትተን ነው በየእስር ቤቱ የሚጮህለት ያልነበረ በብልቱ ላይ የእንትን ጠርሙስ እየተንጠለጠለ የተኮላሸውን የተሸናበትን ሳናይ ነው አንተ አህያ አማራ እየተባለ አንድ ኦሮሞ እስር ቤቶች ኦሮምኛ ይናገራሉ እስከሚባል ድረስ በተለይ አማራው ላይ ዛሬ ለአማራ ተቆረቆርን የሚሉ ቲፒኤልኤፍን አሳልፈው ያንተ ጦርነት አይደለም የአብይ ጦርነት ነው የሚሉ ወይ
ሆዳቸው ሞልቶ ሞልቶ ረስተውታል። በጣም ብር እንደሚላላኩ አይተናል። አንዳንዶቹ ከቲፒኤልኤፍ አመት ጋር እኮ አልሞላውም። ቲፒኤልኤፍ አማራ ላይ ገብቶ ያደረገውን ነገር ለመርሳት አመት አልሞላንም እኮ። እሱ ላይ ልመጣ ነው። ይሄን ማውራሽ ያለፈው 30 ዓመት ያልወጣው ገና አማራ ላይ የደረሰው በረዶ ሚዲያ ያላየው እነ ቲፒኤልኤፍ ያደረሱትን በረዶ በዋናነት ደደቢት ተሰብስበው አማራን በጠላትነት ፈርጀው ይሄን ሁሉ አመት መከራ እያሳየ ከዛ እንመጣለን። ባለፈው ታልፈን አንነካህም፣ ይሄ አንተ ጦርነት አይደለም የአቤ ጦርነት ነው ብለው ሸዋሮቢት ድረስ መጥተው ዝም ብለው ያለ ጥፋቱ የረሸኑት ብቻ 6500 ሰው ረሽነዋል። ሰው ብቻ አይደለም የረሸኑት፣ ከብትና ከብት በልተው ያልጨረሱትን እየገደሉ ሲሄዱ እጽዋትን ቆርጠዋል። ለአማራ ያላቸው ጥላቻ፣ ለሰው ዘር ያላቸው ጥላቻ በዛ ዘር ነው። ሴቶች ከሁለት ሺህ በላይ ሴቶች በአሰቃቂ ሁኔታ ደፍረዋል። ኢቭን ወንድ ደፍረዋል። በሀገራችን በባህላችን የሌለ ነገር አድርገዋል። እነዚህ ዛሬ መጥተው እነ ታደሰ ወረደ ከእናንተ ጠብ የለንም ቢሉ ወይም ደግሞ እነዚህ ሚዲያ ነን ለአማራ ተቆርቋሪ ነን የሚሉ ወይ አሚን ጀርመን አንድ ተረት አለው፣ ድንቁርናን የሚያጠፋ ቅጠል ገና አልበቀለም ይላሉ። ወይ ደንቁረው ወይ ደግሞ የተሰጣቸው ብር ሆዳቸውንና አእምሯቸውን ሞልቶት አማራውን አዚፍ ያንተ ጦርነት አይደለም እያሉ አማራውን ለማደናገር የሚሞክሩ በእርግጥ ባለፈው 6 ወራት ቀላል ስራ ሰሩ አይባልም። ብዙውን አማራ ይሄ ሀገር የኔ ሀገር አይደለም፣ ይሄ ጦርነት የኔ ጦርነት አይደለም ብለው ያማረሩት ብዙ አማራ አለ። ግን አማራ ምንጊዜም ሀገሩ ሲወረር እንዲህ አይነት መራራ ነገር ሲመጣ በፍጹም የነገን ለነገ ማቆየት የሚችል ህዝብ ነው። ሌላው አማራ መሬት ላይ ከከምባታ፣ ከሀዲያ፣ ከጉራጌ፣ ከየትም ኢትዮጵያ ኮርነር ሄዶ የሀገሩን ባንዲራ እየተከላከለ እየወደቀ ያለ መከላከያ ሰራዊታችን አለ። ሴቷ ወንዱ በምን አይነት የሞራል ልዕልና በምን አይነት እንትን ነው ቤታችን ቁጭ ብለን ዩቲዩብ ላይ ቁጭ ብለን ይሄን ጦርነት የምናጣጥለው? እና አማራን አትዋጋ ይሄን አትዋጋ የምንለው እና እነዚህን ሰዎች እረፉ ልንላቸው ይገባል። ቢያንስ ቢያንስ ክሊክ ባለማድረግ እነዚህን ባለመስማት ልናሽመደምዳቸው እንችላለን። ሌሎቹ የለየላቸው ናቸው ብያለሁ። ዌስተርን ካንትሪስ በደንብ ለይቶላቸዋል። እኔና እናንተ አይተናል። ትንሽ ቲፒኤልኤፍ ሲቀጠቀጥ ከ4 ከ5 ቀን በፊት የመንጫጫት በረዶ ሀገሩ ላይ ኢትዮጵያ መንግስት ላይ እየወረደ እንደነበረ፣ ሌሎቹ ደግሞ የምናውቃቸው ሚዲያዎች አሉ። የኛው ሀገር የሆኑ ግን ሁልጊዜ ያው አቋማቸው የሚታወቅ ጽንፈኛ ሚዲያዎች አሉ፣ እነሱም አሉ። ግን በጣም መርዘኞቹ እንዳልኩሽ እኛን የሚመስሉት ለኢትዮጵያ የሚቆረቆሩ የሚመስሉት ለአማራ የሚቆረቆሩ የሚመስሉት ናቸው። ለአማራ ሰላም የሚያገኘው ኢትዮጵያ ሰላም አግኝታ የምንተነፍሰው ቲፒኤልኤፍ የሚባል ነቀርሳ ከዚች ምድር ላይ ሲነቀል የትግራይ ሕዝብ እንዳረሰው። በእርግጥ ብዙ ሰው የሚረሳው ነገር አለ። ሪሊ የትግራይ ሕዝብ እየከፈለ ያለው መከራ፣ የትግራይ ወጣቶች እየከፈሉት ያለው መከራ፣ አሁን ባለፈው ጊዜ በተሰበረ ምሽግ ውስጥ ያየናቸው ፎቶዎች ጥይት አይመታችሁም እያሉ አንድ የሆነ የቡዳ መድኃኒት የሚመስል ነገር አንገታቸው ላይ እያሰሩ ህፃናቱን እያመጡ የሚያስፈጇቸው፣ አሁን በመከራ በረሃብ የሚቀጧቸው ህዝብ በሙሉ የሰው ዘር በሙሉ ከብት እጽዋት በሙሉ ሰላም የሚያገኙት ይሄ መርዘኛ ቡድን ከዚህ ሀገር ሲነቀል ነው። ይሄን ለማድረግ ልዩነታችንን ከመንግስት ጋር ያለንን ልዩነት እንደ አንድ ሀገር ቆመን በየሀገሩ የመንግስት በድሎኛል የሚል ጨቁኖኛል የሚል አድሏል የሚሉ እንደሚታገሉ ህዝቦች ይሄንን መንግስት በተራው እንታገለዋለን። በደል ሲኖር፣ ጭቆና ሲኖር፣ አድሎ ሲኖር እሱን በሰላማዊ መንገድ እንደለመድነው እንሄድበታለን። ዛሬ ግን ሀገር የምትባለው ነገር እኔ ባለፈው ዛመን ብያለሁ እኮ እንደ ሀገር መኖራችን እኮ ምናልባት ሙስሊሙ፣ ክርስቲያኑ፣ ፕሮቴስታንቱ ሃይማኖት የሌለውም የራሱን አምላክ እየጠራ
የሚጠብቃት ሀገር ሆና ነው እንጂ ለዚች ሀገር እየወረደ ያለው በረዶ እንደ እውነቱ ከሆነ እንኳን ኢትዮጵያዊ ሆነሽ ጀርባሽን ልትሰጪ ዝም ብለሽ ጎረቤት ሀገር ብትሆኝ እንኳን አረ እነኝን ሰዎች እናግዛቸው የምትይበት ሁኔታ ነው ያለው። እና ያለንበት ሁኔታ ከባድ ነው፣ ግን የሚያጽናኑ በመከላከያ ሰራዊቱ በኩል ዝግጅቶች እንዳሉ እያየን ነው፣ በተግባር እያየን ነው። ደጀን የሆነው ህዝብ ያለችውን በከረጢት በአቆማዳ ተሸክሞ ለመከላከያ ሰራዊቱ እህል ሲያቀብል እያየነው ነው። እኛ እዚህ ቁጭ ስማርትፎናችንን እየከፈትን የምንለፈልፈው ይልቅ የስልክ ቢላችንን የኢንተርኔት ቢላችንን ትተን ሳይበል አይዋጋም እና የሚዋጋውን ሰራዊት መደገፍ ይኖርብናል። በተለይም ይሄን ፕሮፓጋንዳ መዋጋት ይኖርብናል። በተለይ በተለይ ይሄ መንገድ ላይ ያለውን ህዝብ አፋሩን፣ አማራውን አሳልፈው ቲፒኤልኤፍን አትውጋው። በተለይ ደግሞ እቺ ሰላም የምትባል መርዝ ያላት ነገር ከጀርባ ሰላም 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 የሚሉትን እያጣራን ሰምተን ሰላማችንን የምናገኘው ቲፒኤልኤፍ የሚባል ቡድን ሲጠፋና ፈረንጆቹ ደግሞ ሰላማችንን ሲሰጡን እቤታቸው ይቀመጡልንና ሰላማችንን ይስጡን። በቃ አለቀ። እና በውጭ ሀገር የምትገኙ ኢትዮጵያውያን በትዊተር እየተከታተላችሁ በሚጽፉት በየምጽፉበት ሚዲያ እነዚህን ፈረንጆች የማሳፈር ስራ የማሳፈር ስል እውነቱን የማውጣት ስራ መስራት አለብን። አገር ውስጥ ያለው በት ያለው ሰራዊት የሚፈለገው ሰራዊቱን መቀላቀል። ምክንያቱም የሰው ልጅ የነፃነቱ ሰው አይደለም። የሰው ልጅ ምን እናርግ ብለን እንመጣበታለን። አንዳንድ ጊዜ በጣም ይደንቀኛል የኢትዮጵያ ሕዝብ። አሁን ቅድም ያልሽው ነው፣ በዚህ በአራት ዓመት ውስጥ ብዙ ግድያዎች፣ ብዙ ማስከፋቶች በዚህ ሀገር ላይ ተደርጓል። ብዙ ሰው አኩርፏል፣ ተቀይሟል፣ ብዙ እንቅስቃሴዎችንም ጀምሯል። ግን አሁን ይህንን ያሰቡት ምዕራባውያንም ሆነ የህወሓት ሽፍታዎች ያሰቡት ከእንግዲህ በኋላ የኢትዮጵያ ሕዝብ አይተባበርም እና በየትኛውም አቅጣጫ ብንገባ ሀገሪቷን እንደምንፈልገው እናደርጋለን የሚል እሳቤ ይዘው ነው የተነሱት። ይህን ደግሞ በደንብ የሰሩትን በጋራ ነው። ምዕራባውያኑም ህወሓትም ኦነግ ሸኔም አንድ ላይ ነው ቁጭ ብሎ የሚሰሩት እና ለምን የነሱ አባላቶች በደንብ በሚታይ መልኩ ሲያደርጉት ታይቷል፣ ሲያራግቡት። ልክ አሁን ጦርነቱ ሲጀመር የኢትዮጵያ ህዝብ ግን ሌላ ነው። እውነትም የማናቀው ህዝብ ነው። እኛ ራሳችን የማናቀው ህዝብ ነው። ቅድም እንዳልሽው አሳየሽም፣ ብዙ ኩርፊያ ምንም ቢኖር ሰው ያለችዋን ስንቅና ትጥቅ ይዞ በአደባባይ ወጥቶ ሰራዊቱን እየረዳ እየተዋጋ እየተጋደለ ነው የሚገኘው እና የፈለገ ቢያኮርፍ በሀገሩ ላይ የማያኮርፍ ህዝብ እንዳለን በጣም በሚደንቅ ሁኔታ እያየን ነው። እና ልክ ህወሓት መጠቃት ሲጀምር ጦርነት ይቁማሉ። ትናንትና አማራና አፋር በዛ በኩል ብዙ ዋጋ ሲከፍል ምንም ነገር ያሉት ነገር የለም። ጦርነት ይቁምም አላሉም። እንደውም ለተራበውም ለታረዘውም ለተጎዳውም እኛ ማህሌትም አሳየሽም ሰብለም ሁላችንም በየበረሃው ዞረን የሚቻለውን ያህል ስንረዳ ከውጭ ያሉት እርዳታ ረጆች 5 ሳንቲም የሰጡት ነገር የለም። እንደውም የኢትዮጵያ መንግስት ወደ ትግራይም እንዳይገባ ያደርጋል የሚል ጫናና ድብድብ ብቻ ነበር ያደረጉት። አሁን ልክ ህወሓት መመታት ሲጀምር ሰላም እንፈልጋለን፣ ጦርነት ይቁም፣ ሰላም ያስፈልጋል ብለው በተመሳሳይ ሁኔታ ጽንፈኛ የህወሓትም ጽንፈኛ የኦነግ ሸኔዎችም አንዳንድ የፖለቲካ ፓርቲዎችም በአሜሪካ ቁጭ ብለው ከአሜሪካ ጋር እየተደራደሩ ያሉት እንደገና ምዕራባውያን የእኛ ጦርነት ነው አቁሙ፣ ሰላም ያስፈልጋል ብሎ ሊሰብኩን ይፈልጋሉ። እና ይህንን እንዴት ነው እንዴት እንረዳው? ለምን ትላንትና አሁን ቀኝ ገዢዎችንም ባንዳዎችንም እየተዋጋን ነው ብዬ ጽፌ ስለ ቀኝ ገዢዎች እንዴት ታወሪያለሽ በዚህ ጊዜ እያሉን ነው። እና በግልጽ አያሳዩም ወይ ከጦርነቱ ጀርባ ከህወሓት በላይ ሌላ የቀኝ ግዛት ተልዕኮ ያላቸው እንደሆኑ አያሳውቁም ወይ? ሰሞኑን ካየ ነው ማለት እንዴ? በጣም እንጂ በጣም እንደው ሌላው ሁሉ ቢቀር በቅርቡ ከሳምንት በፊት ነው የተመታችው የጦር መሳሪያ የጫነች አይሮፕላን እኮ የህወሓት መንግስት የፈበረካት ወይ ምናምን አይደለችም። ከውጭ ዓለም የመጣች መሳሪያ ልታቀብል እና ራሱ አቶ ጌታቸው ረዳ አምኗል ያቺ መሳሪያ መመታቷን፣ ያቺ አይሮፕላን መመታቷን ማለት ነው መሳሪያ የጫነችው እና ባትመታ ጥሩ ነበር ብትደርስ ብሏል። ስለዚህ ምን ያህል በምዕራባውያን እንደሚደገፉ ምንም ጥርጥር የለውም። ደገፉትስ በምን አላው የሚለውን ደግሞ ሁላችንም ማገናዘብ የምንችለው ቀላል ነገር ነው። እኛ አሁን እንደ ሀገር ስናየው እንደ ኢትዮጵያውያን ህወሓት ላለፉት ዓመታት ያደረሰብንን ጥቃት ትተነው 30 ዓመት
ያደረሰብንን ጥቃት ትተነው ይቅር ብንለው እንኳን ባለፈው ዓመት ያደረሰብን ግፍና መከራ እንደው መታየት አለመቻሉ፣ በዓለም ደረጃ መዘገብ አለመቻሉ፣ የሰማንያ መነኩሴ መድፈር የቻለ ስብዕና የያዘ እንደው ዓለም አደባባይ ሊወገዝ አለመቻሉ እና አምነስቲ ኢንተርናሽናል በዛ ደረጃ ለሴቶች ጥቃት ለሰብአዊ መብት እንቆማለን የሚሉት ደብረ ሲና ድረስ እስኪደርሱ ድረስ የጠፋውን ጥፋት አንድም አጉልቶ ለማውጣት ያልቻሉበት ሁኔታ እያለ ዛሬ ላይ ግን ትንሽ ነገር ኮሽ ስትል ለቅሶውን ቀድሞ የሚያደሩት እነሱ ናቸው እና ቀድሞ ፍራሽ አንጥፈው ይገኛሉ፣ ዘገባውን ይዘግቡታል በየቦታ ያለው። ስለዚህ ይሄንን ምንም ጥርጥር የለውም ማናችንም መረዳት የምንችለው ነገር ነው። ቅኝ ገዢዎች በግራም በቀኝም በሚችሉት ኃይል ተጠቅመው ኢትዮጵያን እንደቀደመው ላይክ በድህነት አቆርቁዘው ህወሓትን አምጥተው ሊጭኑብን እንደሚፈልጉ ምንም ጥርጥር የለው። እዚህ ላይ ሁላችንም ነቅተን መስራት ያለብን ይመስለኛል። ነገር ግን ደግሞ እኔ እንደው ካሳለፍናቸው ነገሮች አንጻር ቅድም አንቺ አንስተሽዋል፣ እርዳታዎች ወደ ክልሉ ኢትዮጵያ ውስጥ ባሉ ክልሎች አማራ ክልልም የአፋር ክልልም በምናደርስ ጊዜ እኔ እንደው በጣም የገረመኝ ደሴ ላይ ካስታወስሽ የቀይ መስቀል መኪና አንድ መኪና ጭኖ መጥቶ ነበረ ደሴ ላይ እና ቀይ መስቀሎች መኪና እንኳን ለመላክ ማለት ያ ሁሉ በመቶ ሺህ የሚቆጠር ስደተኛ ደሴ ላይ አንድ መኪና ነበር ይልኩ የነበሩት። እውነት የኢትዮጵያን የቀይ መስቀል መኪናዎች ታስታውሻለሽ? አግኝተናቸው አናግረናቸው። በብዛት የዘረፋቸው ናቸው እና የላቸውም። አዎ፣ ግን የዓለም አቀፍ መንግስታት እርዳታ ማድረስ ቢፈልጉ ኖሮ በተለያየ አጋጣሚ መርዳት ይችሉ ነበር። የኢትዮጵያን የአማራውንም ያፋረንም ክልል በተለያየ መንገድ ተዘግቦላቸዋል። መቼም መረጃው ከነሱ ይሆን አይደለም። ነገር ግን ትግራይ ልክ እርዳታ መስጠት ጀመር በምን ያህል ደረጃ መንግስት ሁኔታዎችን ሲያመቻች እርዳታ እንዲሄድ በምን ያህል ፍጥነት ዓለም እንደተሰለፈበት አይተናል። ስለዚህ ከዚህ እርዳታ በስተጀርባ የነጮች ለጦርነቱ ተሳታ በቀጥታ ተሳታፊነቱ ያለምንም ጥርጥር ነው በግልጽ መናገር የምችለው። ስለዚህ ዛሬም ለዳግም ቅኝ ግዛት እንዳንያዝ ኢትዮጵያ ቅኝ ተገዝታ ማታውቅ አገር ብለን በኩራት ስናወራ ዋጋ ተከፍሎልናልና ዛሬ ደግሞ እኛ በምንችለው መጠን ባለንበት በተሰማራንበት ሙያ ሁሉ ወታደሩ በውትድርናው ምሁሩ በምሁርነቱ ሁላችንም ስማርት ስልክ አለ ስልካችን ላይ ትዊተር እየከፈትን በዓለም ደረጃ መዋጋት ያለብን ነፃነታችንን ማወጅ አለብን ያለ ነው። ስለዚህ ያን ተጽዕኖ እንደ ቀልድ ልናየው አይገባም። ቅኝ ስንል ቀላል ነገር አይደለም፣ ዝም ብሎ ወይ ቅዠት አይደለም የምናወራው። በተለያዩ ነገሮች ሞክረውናል፣ ዛሬ ደግሞ በዚህ ጦር ግሮናል ማለት ነው። ስለዚህ ማህበረሰቡ በውጭም ያለው በሀገር ውስጥም ያለው የሀገር ውስጥን ባንዳዎች እየተዋጋ በቀጣይ በዲፕሎማሲውም ወታደርንም በማደራጀት ኢትዮጵያውያንን በመደግ ኢትዮጵያን ቀና የምናደርግበት የመጨረሻው ምዕራፍ ላይ የምንገኝ ይመስለኛል። ህወሓትን ለአንዴና ለመጨረሻ ጊዜ ለማያዳግም ዳግም እንዳያንሰራር ቀብረን የምንመለስበት ጊዜ ይሆናል ብዬ አስባለሁ። ከዚህ በኋላ በእርግጠኛነት ይሄ ጦርነት በእኛ ሜዳ ላይ መሆኑ የሚያከትምበት የመጨረሻው ጊዜ ይሆናል። ጦርነቱ ደግሞ እስቲ ህግ የማስከበሩም ነገር ገፍተው ይሂድና ደግሞ እኛም የምንችለውን የምናደርግበት ጊዜ እንደሚሆን ተስፋ አደርጋለሁ። እኛ በምን እናግዝ? ማለት አንዳንዴ እንቅፋት ከማገዝ ይልቅ እንቅፋትም እየሆንን እናስቸግራለን። ወደንም ጠላንም መከላከያ ሰራዊታችን እየተዋደቀ ነው ያለው፣ ፋኖውም እየተዋደቀ ነው፣ ሚኒሻውም እየተዋደቀ ነው። የገጠሩ ማህበረሰብ የሚሰራውን ያውቃል። እየሄደ ስንቅ ይዞ እያቀበለ የሚችለውን እያደረገ ድጋፍ እየሆነ እየረዳ ነው። አወቅን የምንለው ግን በአደባባይ ጭራሽ እነሱ የሚፈልጉትን ክፍፍል እያራገብን እንትን እያለን እያጫጫህን ሌላ ነገር ወይ ሌላ ነገር ከጀርባችን አለ ወይንም ደግሞ እየተሳሳትንበት ያለበት ሁኔታ አለ። ስለዚህ ያለምንም መወላወል ይሄ ጦርነት በኢትዮጵያና በህወሓት ላይ በአሸባሪዎች ላይ ኦነግ ሸኔም ህወሓትም እንደገና ደግሞ ከጀርባ ያሏቸውም ቀኝ ገዢዎችንም የምንታገልበት ነው። እዚህ ላይ ግልጽ የሆነ አቋም ሊኖረን ይገባል። በዚህ ጉዳይ ላይ ወደኋላ ወደፊት ማለት ኢትዮጵያን ለዘላለማዊ ባርነት አሳልፎ መስጠት ነው። እዚህ ላይ ምንድን ነው ማድረግ ያለብን? ሁላችንም ኢትዮጵያ ውስጥ ያሉ ችግሮች የሉ ማለት እኛም አልካድንም አሉ። ግን ሀገር ሲኖር በሀገራችን እንደ አስፈላጊነቱ አሳይሹ ላይ እንደምትለው በየተራ የምንፋለመውን እንፋለማለን፣ የምንጠይቀውን እንጠይቃለን። ነገር ግን ገና ለገና እዚህ ውስጥ አንዳንድ ችግሮች አሉ ስለተባለ ሀገርን አሳልፎ መስጠት ነገ ምንም አይነት
መብትም ሀገርም የምንቆምበት መሬትም እንደማይኖረን ግልጽ ነው እና እዚህ ላይ ግልጽ የሆነ አቋማችንን መግለጽ ስላለብን ነው እና ይህንን እንዴት ታየዋለሽ? እንዴት ነው መጽናት ያለብን? እንዴት ነው ቢያንስ በጦርነቱ ለአሸባሪዎች ጥቅም እንዳንውል መጠንቀቅ ያለብን? አዎ እንደሱ በየቦታዳደር የሚሆን በምንም ይሆን ጉድለት ከመንግስት ሙሉ ለሙሉ የተሳካ አመራር ነው ያለው። ጉድለት የለም ችግር የለም እያለን እኮ አይደለም። ችግርም አለ። በየቦታው ሊፈቱ ሊቀረፉ የሚገቡ ክፍተቶች፣ ስራዎች፣ ችግሮች እንዳ በየክልሉ ከታች ብዙ ገልጸናቸዋል። ብዙ ችግሮች አሉ። ቀስ በቀስ እነዛ ሊፈቱ ይችላሉ። አሁን ላይ ግን እንዲያውም እኔ እኮ ከችግር አንጻር እንዲያውም ካየነው እኮ እራሱ ህይወቱን ሊሰጥልን የሄደው መከላከያ ሰራዊታችን በቂ ደሞዝ እኮ አይደለም እየኖረ ያለው፣ በበቂ ክብር እኮ አይደለም እየኖረ ያለው፣ በበቂ ሕክምና መሟላት አይደለም። እሱ እንኳን ያንን ጎደለብኝ ሳይል አንድያ ህይወቱን ሊሰጠን እስከሄደ ድረስ እኛ ለጊዜው ከተማችን ላይ፣ በክልላችን ላይ፣ በሀገራችን ላይ አሉ የምንላቸውን ድክመቶች ወደ ጎን በማስቀመጥ ለዛ ሀገር ሰላም ሲሆን ኢትዮጵያ እንደ ኢትዮጵያ መቆም ስትችል ቀስ በቀስ በሂደት የምንፈታቸው ችግሮቻችን ናቸው ብለን አምነን ወደ ጎን በመተው ለአንዴና ለመጨረሻ ጊዜ ኢትዮጵያን ወደ ባርነት የማይከታት ለመኖር ስንል እያንዳንዳችን ለራሳችን ነፃነት ስንል ለራሳችን ቆመን መሄድ ስንል በማወቅም ይሁን ባለማወቅም ይሁን የምናጠፋቸው ብዙ ስህተቶች አሉ። ይሄ ከተከፋይ ከተለያየ ጥቅም ስልጣን ፈላጊዎች የተለያዩ ባንዳዎች አሉ። በዓለም ደረጃ ሚዲያ ከፍተው ወይ ደግሞ እናውቃለን ሽግግር መንግስትን መሰረታል እነሱን እኔ ምንም ከጣሊያን ለይቻ ያኔ ለጣሊያን እንቁላል እየቀቀሉ ከሚያቀርቡ ባንዳዎች ለይቼ አላያቸውም። እነሱን ራሱ መዋጋት ያለብን ሰዓት ላይ ነው ያለ ነው። ዛሬ ላይ ሁላችንም ማድረግ የምንችለውን ሁሉ ማድረግ አለብን። ለምስል እንደ ሀገር ቆመን ለመቀጠል መንግስትን ለመደገፍ ወይ ደግሞ የሆነ አካልን ለመደግና ለማስቀጠል አይደለም። ይሄ የህልውና ጉዳይ ነው። የመኖርና ያለመኖር ጉዳይ ነው። በባርነት መኖር ከባርነትም ደግሞ ያለፈ ሞት ነው። ህወሓት እያደረገ የመጣውን አይተናል። ባለፈው ዓመት ምንም አደርግም እኛ ጸባችን ከብልጽግና ነው ከአብይ አህመድ ነው ቤተ መንግስት ነው መድረስ የምንፈልገው እያሉ ገብተው የበሉበትን ቤት በልተው ጠጥተው ከኋላ ሰዎቹን የገደሉ ሲወጡ አይተናል። በየቦታው የክፋታቸውን ልክ ጥግ አይተነዋል። ስለዚህ አምረረን ተቃውመን ዳግም ላይመለሱ የምናደርግበት በአማራ ክልልም እኔ በጣም የሚያኮራ ነገር ነው ያየሁት። ዛሬም አማራው ለማንነቱ ለክብሩ ጥቃት ገብቶታል። ዛሬም ኢትዮጵያ ለሚለው ስም ሲሰለፍ ሲሞት እያየን ነው። ዛሬም ለመከላከያ ሰራዊት ጎን በጋራ እየቆመ ነው። ችግር የለም እያለን አይደለም፣ ይኖራል። ነገር ግን ዛሬ ላይ ማስቀደም ያለብን የኢትዮጵያን አንድነት የኢትዮጵያን እንደ ህልውና እንደ ሀገር የመቆም ታሪክ ሰርተን የምናልፍበት ጊዜ ነው እና ብዙዎቻችን በሶሻል ሚዲያም ሊሆን ይችላል በተለያዩ ኢንተርኔት እየተጠቀምን እየወጣን በማወቅም ይሁን ባለማወቅ የመከላከያን መረጃ የማውጣት ያልተገባ ወሬ የማውራት የተፈጠሩ ዜናዎችን የማባዛት የማሰራጨት ይሄንን ልንገታው ይገባል። ምክንያቱም አሁን ወቅቱ አይደለም። አሁን ወቅቱ በጋጅ ለጅ ተያይዘን ኢትዮጵያን የምናድንበት እርግጠኛ ሆኜ ለመናገር ህወሓት ለአዳሚ ይቀባል፣ ይሄ የምንጠረጥር የለኝም። ነገር ግን እድሜውን እናሳጥረው። እንዴት ነው አንድ በሽታ እንደው ቶሎ የሚድንበትን ነገር እንደምንፈልገው ሁሉ ህወሓት ዋጋ የሚያስከፍለን ጊዜ እናሳጥረው ነው። ህወሓት እስከ መጨረሻው መቀበሩ ባይቀር ነው። ስለዚህ በጋራ መቆማችን ግድ የሚልበት ምዕራፍ ላይ እንገኛለን እና ሁላችንም በመተባበር የአቅማችንን እያደረግን በአካባቢው ላሉ ለተጎዱ ወገኖች ድጋፍ እያደረግን ህይወቱን ለሚሰጥልን የመከላከያ ሰራዊት፣ ፋኖ፣ ልዩ ኃይሎቻችን፣ የክልሉ ልዩ ኃይሎቻችን ሁሉ ክብርና ድጋፍ እየሰጠን ወደፊት እንቀጥልላለን። ስለ አፋር እንግዲህ አፋር አብረን ነበር ተደጋግመን ሄደን የነበረው። አሁንም አፋር ትዝ ይልሽ እንደሆነ በጣም ተጎድቷል። ከአንቺ ጋር ከሄድን በኋላ ድጋሜ ስንሄድ እንዳለ ሰመራ ራሷ በስደተኛ ተፈናቃይ ተጥለቅልቃ ነበር። በጣም ብዙ ዋጋ ከፍሏል። በቂ የሆነ እርዳታ በቂ የሆነ ብዙ ነገርም አልነበራትም ብዬ ነው እኔ በግሌ የማምነው። ብዙ ትችትም አስቻለሁ። እንደዛም ሆኖ የአፋር ህዝብ ከዛ ሁሉ ድካም በኋላ ያለ የሌለ ኃይሉን አሰባስቦ አይተሻል። የህወሓት ሽፍቶችን ሳይቀር ምርኮኞችን እያሳከመ እያከመ
እየተዳከመ ያለ ቂም ያበላቸው ያጠጣቸው ነበር። አሁን ደግሞ በአንድነት ተሰብስቦ ቆሟልና እንደው ከዛም የምንማረው ብዙ ነገር ሳይኖር አይ በትክክል በትክክል። እኔ እንደውም አፋር ላይ በጣም የታዘብኩት ከጀግንነታቸው ከቆራጥነታቸው ከሁሉ በላይ እንደ አንድ እንደ ሩቅ አገር ሰዎች ነበር አፋሮችን የምንቆጣቸው እና የኪሎ ሜትሩ ቅርበትና ለኢትዮጵያ ያላቸውን ስሜት በቦታው ማየት እጅግ በጣም ነው የተደሰትኩትና ትክክልም ኢትዮጵያውያን ልንሆን የሚገባው መሰረታችን ይሄ ነው። በቃ እውቀት ገባን ወይ ትምህርት ተማርን ፖለቲካ አወቅን ምናምን እያልን ያጠፋ ነው የሆነ የኢትዮጵያዊነት ስሜት እንዳለ የተረዳሁበት አካባቢ ነው አፋር ማለት። በዚህ ደረጃ አፋሮች እንዲደግናቸው ወይ አይተሽ ከሆነ የህወሓት ምርኮኞች ትግርኛ ብቻ ስለሚናገሩ ግርግዳ ላይ የጻፉትን አይት ነበረ ሴቶቹ እና የአፋር ህዝብ ለዘላለም ይኖር ብለው ነበር ይጽፉ የነበሩት። እና የዚህን ያህል ኢትዮጵያዊነት መንፈስ ያለው በጥንካሬ የቆመ ጦርነቱ እኮ ተኩስ አቁም ስምምነቱ ቆሞ እኮ የኢትዮጵያ መንግስት ተኩስ ባቆመ ጊዜ አፋር እስከ መጨረሻው ድረስ በከባድ መሳሪያ ይመታ ነበረ። የተለያዩ ህጻናት እየተጎዱ ወደ ሆስፒታል ይመጡ ነበር። ብዙ ሺህ ህዝብ ተፈናቅሎ ነበር። እነሱ ጦርነቱን ተኩሱን አላቆሙም ነበር። ነገር ግን በዛ ሁሉ ውስጥ የተረሳ ሁሉ ስሜት ሳይሰማው በጥንካሬ የቆመውን የአፋር ህዝብ እንደ ተምሳሌት ወስደን ከተማ ውስጥም ያለ ነው ሁላችንም በመላው ዓለም የምንገኝ ኢትዮጵያውያን እጅ ለእጅ ተያይዘን ተደጋግፈን ይሄን ጊዜ ማለፍ አለብን ብዬ አምናለሁ። መልካም አሳይሽ። እንግዲህ የትግራይ ህዝብ የባህል ጨዋታው ነው ጦርነት እያለ አንድ የነሱ ካድሬ ሲናገር ነበር። እና ለማንኛውም ህዝብ ጦርነትን በዚህ መልኩ መሳል ጥሩ አይደለም። ቅድም እያየ ነው የትግራይ ህዝብ መዝሙርን ስናየው ህዝቡ ሁሉ ለጦርነት ካለ ከጦርነት ውጭ ሌላ ህይወት እንዳይኖረው ሄዶ ገድሎ የሚሞት እንደሆነ የሚበተን እንደሆነ እንጂ ከዛ ይልቅ የሚኖር የሚማር የሚሰራ የሚያድግ እንዳልሆነ አድርገው ነው የሰበኩት። እና ያንን እየሰበኩት እየወጡ ህጻናቶችን ዛሬም እያስፈጁ እያሳለቁ ይገኛሉ። አሁን ደግሞ እንግዲህ በቁርጥ ውሳኔ እየታገላቸው ያለው የኢትዮጵያ ጥምር ሰራዊት ጭራሽ ወደ ጉድጓዳቸው ተመልሰው እንዲገቡ እያደረጋቸው ነው ያለው። ዋጋ በደንብ እየከፈሉ ነው ያሉት። ሰሞኑን ትላልቅ የህወሓት አመራሮች ተገለዋል እየተባለ ብዙ ወሬ ሲናፈስ ነበር። እኔም ጋር በሁለት በሶስት አቅጣጫ መጥቶ ነበር እና ወሬው ልክም ላይሆን ይችላል፣ ልክም ሊሆን ይችላል። ግን በተወሰነ ደረጃ ደግሞ የተወሰነው ልክ አይደለም። ነገር ግን እሱ አይደለም የጦርነታችን መነሻ፣ የእነሱንም ጥላቻ አይደለም የጦርነታችን መነሻ ደግሞ የትግራይን ህዝብ ማግለል አይደለም። ህዝቡ ህዝባችን ነው። ነገር ግን ጦርነታችን አላማው በደንብ ግልጽ መሆን አለበት እና እሱን እስቲ ጦርነታችን ምንድን ነው? ምን እያረግን ያለ ነው? በደንብ ግልጽ ማወቅ አለብን። የኢትዮጵያን መንግስት ለዘላለም እንዲኖር እየደገፍን አይደለም። የኢትዮጵያ ህዝብ የኢትዮጵያ መንግስት ፐርፌክት ነው እያለን አይደለም። ጦርነታችን ግን ከህወሓት ጋር ኢትዮጵያ ዳግም እንዳትነሳ አፈራርሶ ሊጥላት ከመጣ ሽፍታ ጋር እንደሆነ በግልጽ ማስቀመጥ አለብን እና እዚህ ላይ ያለውን ብዥታ ምናልባት ግልጽ ብታደርጊልን። አሁን ወደ ምንናርግ መተናል። ምንናርግ ስንል እኛ እንደ ሚዲያ ያለብን ኃላፊነት በየአቅጣጫው ያሉትን ነገሮች ህዝብ የማይደርስባቸውን ነገሮች ህዝብ እንዲሰማቸው ማድረግ ነው። አሁን እንዳደረግነው ኢንተርናሽናል ሚዲያው ምን እያደረገ ነው? ምን እየጻፈ ነው? ሌሎች ደግሞ ህዝብን ለማወናበድ የሚሞክሩት ይሄ ያንተ ጦርነት አይደለም አዚፍ፣ በዚህ አራት ዓመት ውስጥ ብቻ ችግር እንዳለ፣ በዚህ አራት ዓመት ውስጥ የነበረውን ግድያና ችግርም ይሄ መንግስት ብቻውን እንደፈጠረው አርጎ ማቅረብ ፌር አይመስለኝም። አንዳንድ ፌር ያልሆኑ ነገሮች ቢኖሩ የህወሓት ልጆች የህወሓት የመንፈስ ልጆች በዋናነትም እንዳልኩት በየቦታው ተበትኖ የሚኖረውን ህዝብ ዋናነት አማራውን፣ ከዛ ቀጥሎ ጉራጌውን፣ በሻሸመኔ በምናምን ሌላውን ዘር ከምባታውን፣ ይሄ በድንበር የሚገፋፋውን ማጋደል ባለፉት አራት ዓመታት ቲፒኤልኤፍ ከጀርባ ሆኖ ያደረገው ነው። ምሽ አንዳንድ ጊዜ ይሄ መንግስት ሰው ቢጋደል ሰላም ያጣል እንጂ ልክ አይመስለኝም። አሳየሽ፣ ወደንም ጠላንም መንግስት ስልጣን ላይ ነው ያለው፣ የሚገባውን ያህል ሰርቷል የሚለውን ነገ የምንነጋገርበት ነው። ነገር ለዚህ ነው በተወሰነ ልክ ነው ወይ ነው? አይ በተወሰነ ደረጃ ያልኩት ለዚህ ነው። እዚህ መንግስት ውስጥ ያሉ አብረው የሚተባበሩ የወንጀሉ ተካፋይ የሚሆኑ አሉ። ግን በዋናነት ግን እውነቱን ለመናገር ችግሩን ፈጥረውት የሄዱት እነ ቲፒኤልኤፍ ናቸው። በዋናነት ችግር ፈጥረው ይሄን መንግስት ይሄን ህገ መንግስት ጽፈው
በድንበር እንድንጋጭ እንድንጋደል አድርገው አማራውን የማርያም ጠላት አድርገው የሄዱት እነሱ ናቸው። ስላድሎ እናውራ ከተባለ አዲስ አበባ ሁለት መንግስት የነበረበትን ዘመን አንረሳም። የካዛንቺሱ መንግስትና ዋናው አራት ኪሎ የነበረው መንግስት ሰዎች መጠጥ ቤት እንኳን ገንዘብ ከፍለው በስነስርዓት ሊጠጡ የማይችሉበት እነሱ ሲገቡ አንገታቸውን ደፍተው ጥለው የሚሄዱበት አውሮፕላን የሰረቁበት መርከብ የሰረቁበት በጠቅላላው አገሪቱን በከፍተኛ እዳ ዘፍቀው የሄዱበት አባይን እንገድባለን ብለው ሜቴክ የዘረፈበት ንግዱን በጠቅላላው ከጉሊት እስከ ካምፓኒ የተቆጣጠሩበት መከላከያ ሰራዊቱን ሰራዊቱ 80% እነሱ የሆኑበት ከጀነራሎች ውስጥ 58ቱ የትግራይ ተወላጆች የነበሩበት ስለምን አይነት አድሎ ነው የምናወራው? ዛሬ እናውራ ካለ ሰው ለምንድን ነው ይሄን የሚረሳው? ኦፍኮርስ እነሱ በነበሩበት ጊዜ የሚል ሰው አለ። የተወሰነው የንግድ ማህበረሰብ የተወሰነው ሰው አዲስ አበባ ውስጥ የእነሱን የበላይነት ተቀብሎ ባርነቱን ተቀብሎ አፉን ዘግቶ አንገቱን እየደፋ እየወጣ እየገባ እየነገደ ያተርፍ ነበር። አንዳንዱ እየወጣ ይገባ ነበር። ይሄን ነፃነት ማለት ከቻል ግን አት ዘ ሴም ታይም ሌሎች በየእስር ቤቱ ይቀጠቀጡ ነበር። ሌሎች ከወልቃይት እንትን ጉርጓድ ውስጥ አይጥ እንዲበላቸው ይጣሉ ነበር። ሌሎች ተሰደው ይጮሁ ነበር። ማድረግ ያለበትን በራሱ የራሱን ስራ ይስራ። የዲፕሎማሲውን ትግል ይታገል። ጀምረውታል፣ ጥሩ ነው፣ ግን ተጠናክሮ መቀጠል አለበት። የኢንተርናሽናል ኮሚኒቲውን ውሸት የማጋለጥ ስራ አንዳንድ አሁን ቴዎድሮስ አድሃኖም ላይ የቀረበ ኮምፕሌን አለ። ልክ እንደዛ አይነት ነገሮችን መንግስት አጥብቆ መስራት አለበት። አገር ውስጥ ያሉ በመንግስት ቁጥጥር ስር በመንግስት ክልል ውስጥ ያሉ ሚዲያዎችም አንዳንድ ይሄ ህዝቡን ለመከፋፈል ለማጣላት የሚሄዱና አንዳንድ ደግሞ በሬ ወለደ ዜናዎችን የሚያስቆምበት ወይም ደግሞ ጦርነት ውስጥ ነው ያለ ነው። የትም ሀገር ውስጥ ቴሮሪዝም አለ በሚባልበት ሁኔታ አሜሪካን ሀገር ውስጥ እንደፈለግሽ ሁሉ ነገርና የሚፈቀድበት ሁኔታ የለም። አይነት ነገሮችን መንግስት ማየበት። በእኛ በኩል እንደ ሚዲያ እኛም መስራት ያለብን ስራ አለ። አሁን እየሰራን ያለነው ስራ ነው፣ ግን ሪሶርስ የማሰባሰብ ስራ። በሌላ መልኩ ኒውትራል ነን ብለው ቆመው የሚያዩ ሰዎች ጦርነቱ ከተራዘመ በተራዘመ ጦርነት አንድም ሰው አይጠቀምም። ኢኮኖሚው እየተሽመደመደ ሲመጣ መንግስት የስኳርና የደም ብዛት መድኃኒት እንኳን የሚያስገባበት ገንዘብ ያጣልና የምንበላው ነገር የምናጣበት የተራዘመ ጦርነት አገር ይገላል፣ ኢኮኖሚ ይገላል። ሶ ቶሎ ይህን ነገር ባርበን መጨረስና ወደ ኑሯችን መመለስ ካልቻል አንድም ሀገር መፍረስ አደጋ ይኖራታል። እሱን አይሆንም ብዬ ነው የማምነው ግን በተራዘመ ጦርነት ስናቆር ውስጥ ለውስጥና አንዴ ሲገቡ አንዴ ሲወጡ በሚጎዳው ኢኮኖሚ በጣም ትልቅ ችግር ውስጥ እንገባለን። ስለዚህ ሁሉም ሰው የሚፈልገውን ቅድሚያ የሚሰጠውን ነገር እኔ እያልኩ ያለሁት አሁንም ሰላማዊ የሆነ መንግስት አለ። ለታገት አላማ 30 ዓመት በሙሉ በእኩልነት እየኖርን ነው ለማለት አልችልም። እሱን ግን በተራው እናደርገዋለን። አሁን ግን ያለብን አገራችንን እንደ ሀገር ማዳን ህዝባ ጦርነቱን መጨረስ እና ቲፒኤልኤፍ የሚባለውን የሰላም ጠላት አደገኛ የማይሆንበት ደረጃ ላይ አድርሰን ወደ ሰላማችን መመለስ ሁሉም ዜጋ ማድረግ የሚገባው በገንዘብም በሚዲያም በጉልበትም ሰራዊቱን በመቀላቀልም በማምረትም ጭምር በየመስሪያ ቤቱ ተግቶ በመስራትም ጭምር ኢኮኖሚው እንዳይጎዳ 8 ሰዓት የሚሰራ ሰራተኛ በየመስሪያ ቤቱ 2 ሰዓት ጨምሮ ቢሰራ አስተዋጽኦ ነው። ስራውን በደንብ መስራት። ድሮ ቲፒኤልኤፍን በምንዋጋበት ጊዜ ለመንግስት አታገልግሉ፣ ልግም አሳዩ፣ አትስሩ እያል የምንሰብክበት ጊዜ ነበረ። አሁን እሱ አይደለም። ሶ ሁሉም ሰው ይህን ጦርነት አርቦ ቶሎ ጨርሶ የትግራይ ህዝብም ነፃ የሚወጣበት እኛ የትግራይ ህዝብ መከራ ላይ ነው ስንል ለማለት ብለን የምንለው የሚመስሉ ሰዎች አሉ። እኔ ከልቤ ነው ይሄን የምለው። ምክንያቱም እዛ ክልል ውስጥ ብትሆኚ አፍንጫሽን ተይዘሽ ልጅሽን ካልሰጠሽ ምግብ የለም እየተባልሽ ልጆችሽ ተሰብስበው በረሃብ ይሞቱ ወይስ ጥይት ተኩሰው ይሞቱ የሚለው ውሳኔ ለእናቶች ቀላል ውሳኔ አይደለም። እና ሁላችንም ነፃ እንድንወጣ ሁላችንም የምንችለውን ጠጠር እንኖር ነው የምለው። ምናልባት አሁን የመጨረሻ ጥያቄ ነው፣ አስተያየታቸውን እንድታክልበት ነው።
ህወሓት አሁን ስጋት አይደለም፣ ትላንትም ስጋት አይደለም። እውነቱን እንነጋገር ከተባለ ከህወሓት ጀርባ ያሉት ምዕራባውያን ናቸው በጣም በኢትዮጵያ ላይ ትልቁን ፈተና እያመጡ ያሉት። እና አሁንም መንግስት በቁርጠኝነት ጦርነቱን እየገፋ ነው ያለው፣ ሰራዊታችንም ህዝባችንም እየገፋ ነው ያለው። በዛው ፍጥነት ደግሞ እነሱም በተለያየ አንግል እየመጡ እየተሯሯጡ ነው ያሉት። እና ይህንን ምናልባት ለዓለም አቀፉ ማህበረሰብም የምዕራባውያኑ ጫና ከኛ ላይ እንዲነሳ ምናልባት እንደባለፈው ከፍተኛ የሆነ እንቅስቃሴ አያስፈልግም ወይ? በዚህ እየተዋጋን በዛ ደግሞ ቀኝ ልትገዙን ነው፣ አንፈልግም፣ ተነሱልን፣ ከኛ ፖለቲካ ውስጥ ውጡልን የሚለውን እንቅስቃሴ በዓለም አቀፉ ላይ እንትን ብናሳይ ጠንክረን ቁርጠኝነታችንን የምትሰሩትን እናውቃለን፣ እኛ አንገዛም፣ የሀገራችንን ጉዳይ ለእኛ ተውልን ብንል ሌላውንም የጭቁን ማህበረሰብ ጥቁሩንም ከዚህ በፊት በቀኝ ግዛትም የነበረውን እንቅስቃሴውን በደንብ በማሳወቅ ከኢትዮጵያ ጋር ልክ ባለፈው እያደረግነው እንደነበረ ማሳወቅ አይጠበቅብንም ወይ? በምን መልኩ ብናደርገው መልካም ነው? አሳይሽ እሱን ሀሳብ ላይ ጨርሽና ወደ ማህሌት ይህንኑ ርዕሰ ጉዳይ ይዤ እመጣለሁ። አዎ ማድረግ አለብን። በነገራችን ላይ አንድ የተጀመረ ነገር አለ። አሁን በአቶ ዘላለም ተሰማ በለንደን የተጀመረ ስሙን ረሳሁት፣ ሞቶውን ረሳሁት። ፈልገሽ ልታገኝ ትችያለሽ። እንደ ኖሞር ሙቭመንት አይነት ኢትዮጵያውያን ይህንን እውነት የሚያወጡበት ነገር ተጀምሯል። ምንድን ነው ሴሞር? ብዙ ስለ ሴሞር ማውጣት ላይ ማለት ነው። አዎ የኢትዮጵያን እውነት እና ኢትዮጵያውያን በውጭ ሀገር ያሉ እሱን ጆይን አድርጉ። በነገራችን ላይ አቶ ዘላለም ተሰማ ታስታውሱ እንደሆነ ቴዎድሮስ አድሃኖም ለመጀመሪያ ጊዜ ሲመረጥ ጀኔቫ ስብሰባ ውስጥ ገብቶ እንዳይመጥ የጮኸው እና በፖሊስ ተይዞ የወጣው ነው። ያንን ሲያደርግ ለምን እንዳደርገው ያውቅ ነበር። የዛሬ የገባንበት መከራ ዛሬ የሚወስደውን ሮል እንዳይወስድ ነበረ ያንን ያደረገው። ሁላችንም ስንቃወም ነበረ እና ያንን መቀላቀል ሁሉም ሰው በቀን 15-20 ደቂቃ ትዊተር ላይ ያጥፋ ሚዲያ እያነበበ በአማርኛ እየተረጎሙ ደግሞ ሌላውም እንግሊዝኛ በየቋንቋ የማይሰማው ሰው እንዲሰማ እየተረጎሙ ባጫጭሩ መበተንን ፈረንጆቹን መሞገትን እየተከታተሉ ለሀገሬ የምሰጠው ግምታት በቀን ይሄ በስደት ከምንሆን ወይም በማጣላት በማናቆር ላይ ይሄንን የጋራ ጠላቶቻችን ላይ እኛ ላይ የዘመቱትን በመሞገት ስራ ላይ እናጥፋ ነው ምንም። መልካም ማህሌት፣ ወደ አንቺ ነው የመጣው። እንግዲህ የነበረውን እንቅስቃሴ በፊትም ታውቂያለሽ፣ እኛም አብረን በጋራ እናደርግ ነበር። አሁን ትንሽ ጭር ብሏል። ይህንን መልሶ የማምጣትና የኢትዮጵያን እውነት በዓለም አቀፉ መድረክ ላይ በመውሰድ ደረጃ በምን ያህል መንቀሳቀስ አለብን ብለሽ ታስቢያለሽ? በመዝጊያም እንደው የምትጨምሩ ሀሳብ ካለ በዚህ ውድል እሰጥሻለሁ። እሺ፣ እንግዲህ ያው እንደታወቀው የኖሞር እንቅስቃሴ በኢትዮጵያውያን ብቻ የተደረገ እንቅስቃሴ አልነበረም። በመላው ዓለም ጥቁሮች፣ ነጮች በደንብ ያገዙን እና አፍሪካውያንም ጭምር በደንብ የተሳተፉበት የኖሞር እንቅስቃሴ ትልቅ ሞመንት ነበር እና ያንን እንቅስቃሴ እንደ ትልቅ ድል ተጠቅመንበት ነበረ በሰዓቱ። ስለዚህ ያ አንድነታችን በውጭ ዓለም የምናሳየው በጋራ የመቆም አቅማችን ብዙዎችን መሰብሰብ እንደቻለ አይተናል። አይደለም የሀገራችንን ልጆች ብዙዎችን አፍሪካውያንን ጥቁር አሜሪካውያኖችን ነጮች ሁሉ በሰልፉ ላይ እየተደሙበት የነበረው እንቅስቃሴ ነው እና ያ ትልቅ ልምዳችን ነው። ስለዚህ እነዚህን አይነት እንቅስቃሴዎች አሁንም ተጠናክረው መሄድ መቀጠል አለባቸው። ምክንያቱም ምናልባትም ሀያላን ሀገራት ጉዳዩን ያውቁታል፣ ነገር ግን እኛ ደግሞ እንደምናውቅ ማወቅ አለባቸው። ኢትዮጵያውያን እየሰሩት ያሉትን ስራ እንደምናውቅና ሌላውን ማህበረሰባቸውን በየዓለም ላይ ላለው ማህበረሰባቸው እውነታችንን ማሳወቅ መቻል አለብን። ምናልባትም አንድ ከኛ ጎን የሚቆም ፖለቲከኛ፣ የዓለም ፖለቲከኛ ላናጣ እንችላለን። ስለዚህ እስከ መጨረሻዋ ህወሓትን የምናሰናብትበት ጊዜ ድረስ እውነታችንን ለዓለም የማሳየት በትዊተር ላይ እንደተባለው ረጅም ጊዜ ማጥፋት። ትዊተር በጣም ቀላል ነው። ኮፒ ፔስት እያደረግን አንዴ የምናስተላልፈውን መልእክት ለዓለም ብናሰራጭ ትልልቅ በሚባሉ ፖለቲከኞች ፔጅ ላይ እየገባን ብንጽፍ ይሄ ራሱ ትልቅ ኢትዮጵያን መደገፍ ነው እና ከዛ በተጨማሪ ደግሞ ከዚህ ከዓለም አቀፉ እንቅስቃሴ ከዲፕሎማሲ እንቅስቃሴው በተጨማሪ በተቻለ መጠን ብንችል ሁላችንም የአቅማችንን በገንዘባችን የማድረግ መከላከያ ሰራዊታችንን የመደገፍ
ያልቻልን ደግሞ ደም የመለገስ በቤታችን ያለውን የአቅማችንን የማካፈል የማብላት ነገር ሆነ ካልሆነ ደግሞ በተቻለ መጠን ቢያንስ ኢትዮጵያን በዝምታ ብናግዛት እላለሁ። ያልተገባ ወሬ እያወሩ ያልተገባ መረጃ እንደው ለአንዴና ለመጨረሻ ጊዜ እነዚህ የዩቲዩብም ሆነ በየሚዲያው ዛሬ እንደ አሸን የፈላ መንግስት ሊቆጣጠረው ያልቻለው ስማቸውን መሰንታቸውን ማናቃቸው የተለያዩ ሚዲያዎች ዛሬ የጦርነት ሁኔታ ሲተነትኑ እንሰማለን። እና እባካችሁን ኢትዮጵያውያን እንደው ለአንዴና ጊዜ ለኢትዮጵያ ምንም ማድረግ ባትችሉ እንኳን በዝምታ ኢትዮጵያን ደግፏት። በቃ እንደው ዝም በማለት ምንም ባለመናገር ኢትዮጵያን እንርዳ ትላለሁ። ሌሎቻችሁ ኢትዮጵያ አገራችን ናት፣ ኢትዮጵያን በባርነት ማየት አንፈልግም የምትሉ ኢትዮጵያን ዛሬም ድጋፋችሁ እንዳይለይ ተጠናክረን መቀጠል አለብን ብዬ አምናለሁ። በእርግጠኛነት ደግሞ በቅርቡ ደግሞ በሚቀጥለው ፕሮግራማችን ህወሓት ለአንዴና ለመጨረሻ ጊዜ ተቀብሮ የትግራይም የኢትዮጵያም ህዝብ ነጻ ወጥቶ ጋራ የምንቆምበትን ቀን እንደምናይ ተስፋ አደርጋለሁ። መልካም፣ አመሰግናለሁ ባልደረቦች። እንግዲህ ሰዓት ገድቦናል። እኛ ኢትዮጵያ የምታሸንፍበትን ሀሳብና ምኞት ነው ሁልጊዜ አንግበን ተሸክመን የምንሄደው። ምክንያቱም ኢትዮጵያ ሀገራችን ናት። ህዝባችን ደግሞ ተስፋ መቁረጥ የለበት። ፈተናዎች ይኖራሉ፣ ጭንቀቶች ይኖራሉ፣ ችግሮች ይኖራሉ፣ አቢዩዞችም ይኖራሉ፣ የፍትህ መጓደል፣ የስርዓት መዛባት፣ ብዙ ችግሮች ይኖራል። ግን ሀገር እንደ ሀገር ስትቀጥል ብቻ ነው ይህንን ሁሉ ነገር ነገ አስተካክለን የተሻለ ቦታ ላይ የምንደርሰው። ጣሊያን በመጣ ጊዜ 5 ዓመት ሙሉ በቆየ ጊዜ ወይም አዲስ አበባ እንዳንራመድ እንዳንቆም ባረገን ጊዜ ተስፋ ቆርጠን ቢሆን ኖሮ ዛሬ ኢትዮጵያ የለችም ነበር። የዛን ጊዜ ተስፋ ለማቁረጥ ዛሬ ሀገርን ለማስቀጠል ረድቶናል። ዛሬም ተስፋ አንቆርጥም። ብንታገል ኢትዮጵያን ብንረዳት እንደተባለው በሁሉም በቁሳቁስም በሀሳብም በጸሎትም በዝምታም አንዳንዴ መጥፎ ወሬዎችን የእነሱን ውሸት ባለማዛባት እየተባበርን ሀገራችን ወደድንም ጠላንም ያለችው ሀገራችን የቆሰለችም ትሁን ምንም ትሁን እቺው ሀገር መቀጠል አለባት። ሕክምናውን ወደፊት እናስብበታለን እና የሀገራችንን ሕዝቦች በዳግም አደራ የምንለው አይናችንን ከኳሱ ላይ አናንሳ። ከዚህ በኋላ በብዙ ዘርፍ ሊመጣብን ይችላል። ብዙ በየአካባቢው ግድያዎች፣ ወንጀሎችም ሊያሳዩን ይችላሉ። በየቤታችንም የሚመጡ ሴራዎች ሊኖሩ ይችላሉ። እነዚህ ሁሉ ግን እኛ ከህወሓት ጋር እኛ ከምዕራባውያን ቀኝ ገዢዎች ጋር የምናደርገውን ጦርነት ለማሰናከል ስለሆነ አይናችንን ከዋናው ሀሳብ ላይ እንዳናነሳ አደራ እንላለን። እንግዲህ የዛሬው ፕሮግራማችን በዚሁ ተፈጽሟል። በሚቀጥለው ፕሮግራማችን በሌላ በተመሳሳይ ርዕሰ ጉዳይ እስክንመጣ ሰላም ይስጠን፣ ቸር ወሬ ያሰማን። ሰላም።